leider so ein Lied der Bekleidung. Das haben wir erst in der Kampagne, du bist mit der Abteilung. Koa, ja, ich bin auch nicht, ich bin auch nicht. Der Salam so, ich bin auch nicht mehr Master. Ich bin mit der Sibut, weil ich hundreds of thousands people. Bekannt die Leine, ich muss getan, dass das das hat. Ich bin mit der Abteilung, ich bin mit der Abteilung. የዴሩ መናዩ እንድን ነው የሚሰጡን መረጃ ቢሎን አጠርገ ባለመልኩ አርቲስት ደሳለኝ እንኳን ደህና መጣ። ትንሽ ስሜት ሚነካ ነገርም ስላለው ኢሞሽናል በሆነ ዳታ ዝም ጓደኞቼ እኔን ነገር ጓደኞቼ እኔ እንድናገር ስለፈለጉ ነው። ዓለም አቀፍ ትብብር ለኢትዮጵያውያን የሚል ምናልባት ብዙዎቻችሁ የምታውቁት ግሎባል አሊያንስ ፎር ዘ ራይትስ ኦፍ ኢትዮጵያንስ የሚል በእነ አርቲስት አማኝ ወየነ በእነ አቶ ወትሩ የሚመራ ተቋም አለ እንደምታውቁት። የእሱ ሰፖርቲንግ ግሩፕ ሰባት አባላት አለን እዚህ። ከዛ ውስጥ አራታችን ወደ ጌዲዮ ሄደን ያየነው ነገር ትንሽ ይረብሻል። በሕይወቴ ለመጀመሪያ ጊዜ ሰውም ኢትዮጵያዊ በመሆኔም ያፈርኩበት የደነገጥኩበት ነገር ነው እና ከመጋቢት 21 እስከ 23 የዛሬ ሳምንት መተን ነበር የሄድነው። የህግ የኮንሶርቲየም ኦፍ ኢትዮጵያ ራይት ኦርጋናይዜሽንስ የህግ ባለሙያና አማካሪ የሆነው የዛ ኤግዚኪቲቭ ዳይሬክተር መስዑድ ገበየሁ አለ፣ ጋዜጠኛ ትዕግስት ካሳ፣ ጋዜጠኛ ክብሬ ተስፋዬና እኔ ሆነን አራታችን ሄድነው እና በጣም በጣም ከፍተኛ ሰብአዊ ቀውስ በተለይ ጎቲት የሚባለው ወደ ምዕራብ ጉጂ እና ምስራቅ ጉጂ ምዕራብ ጉጂ አይደለም ጋር ያለ አለ እና እዛ ህጻናት ዲላ ከ25 ሺህ በላይ አለ፣ ገደብ ወደ 300 ሺህ ተፈናቃይ አለ፣ ባንኮች አልጨሌ ወደ 5200 በላይ ተፈናቃይ አለ። ጎቲቲ ከ30 እስከ 50 ሺህ አብዛኛው ህጻናት የወለዱ ህጻናት እናቶች ምናምን አረጋውያን ከሚያዝያ 4 ጀምሮ ሰው በሰው ላይ ወገን በወገን ላይ ህጻናት ዘር አያውቁም፣ ብሔር አያውቁም። ፈጠራችሁን እስክትጠሉ አካላቸው አጥንት ወንዝ ዳር ምናምን የሚገጡ ህጻናት ትጣለ ምናምን መተኛትም አልቻልንም። ዞን ለደደ ስላይዶ በጣም ያስደንቀው ያሉ በመጠለያ ብታዩት ኮዋይ ምናምን የደረቀ ምናምን ነገር እንደዛ ለብሰው ምናምን ከምንም ማስተር ከምታስቡት በላይ ሀንድረድስ ኦፍ ታውዘንድስ ፒፕል በቃ እንዲህ ላይናችሁ እስኪታክት ድረስ ተሰጥቶ የምግብ በተለይ የውሃ መጸዳጃ የሚታሰብ አይደለም። የጤና ችግር የልጆቹ የአእምሮ ችግር ሰው ሲገደል ሲፈናቀል ያዩት መናገር ማይችሉ ፈዝሙ ያዩዋችሁ ምናምን ትራውማ ችግር አለ። የክቡ የቅማ የተባዩ ምናምን ታውቁት እና እኛ ሁሉም ብሎ ተቆጥረን ነው ኢትዮጵያን የምንባለው እና በተቻለ ፍጥረት ዛሬ ነገ ሳይባል ወደ ቦታቸው ካልተመለሱ በጣም አሁን እዚህ ደግሞ የባሰን ደግሞ ምድሮ እዚህ ከመጣው በኋላ ከመጣን የተላከልን ቴክስት በጣም የፈራነውን ነገር ይዞ እየመጣ ነው። ዝናብ መጣል እየጀመረ ነው። በጣም ከባድ ዝናብ እየጣለ ነው። ያ ከባድ ዝናብ ሊያስከትል የሚችለውን ተላላፊ በሽታ አስቡት።
በጣም አስከፊ ነገር አገራችን ውስጥ ሊከሰት ይችላል። እንትሪ ማድረግ የምንፈልገው በተቻለ ፍጥነት ዛሬ ነገር ሳይባገሩ ለጥሩበት ቀየ ተመልሰው ህይወታቸውና ኑሯቸውን ይጀምሩ የሚያስችሉ ስራዎች በፍጥነት መሰራት አለባቸው። ለክቡር ጠቅላይ ሚኒስትር አብይ ምናልባት የተሳሳተ ሪፖርቶች ወይ ምናምን እየደረሱት ሊሆን ይችላል። ክቡር አቶ ለማ መገርሳና የደቡብ ክልል ፕሬዚደንት የሶስቱ ዞኖች የምዕራብ ጉጂ፣ የምስራቅ ጉጂ እና ደግሞ የጌዲዮ ዞን የእነዚህ ወረዳዎች ኃላፊዎች ሁሉ በተለይ ወጣቶች ባካችሁ ስለ ፈጣሪ ስለ እግዚአብሔር በዘር መገዳደል በሰው ማፈናቀል ስለ እግዚአብሔር ስለ አላ በምትወዱት ስለ ህፃናቶች ውስጥ ሁሉ እንለምናቸዋለን። የሚዲያና የኪነጥበብ ባለሙያዎች በምትችሉት ፍጥነት የበጎ አድራጎት ድርጅቶች፣ ባለሀብቶች፣ ባንኮች፣ የኢንዱስትሪ ባለሀብቶች፣ ሌሎች በጣም አዝነናል። ህጻናቶቹ በተለይ ጤና ያምሩ አረጋውያን እናቶች፣ አሮጊቶች፣ ሽማግሌዎች አትጠይቁም። በባካችሁ ይህንን ማለት እንፈልጋለን። እነግ ታማኝ ኦልሞስት የሚችሉትን እየሰበሰቡ ነው። ምን አይነት ሰፖርት ያስፈልገዋል የሚለውን እየተወያየን ከብዙዎች ጋር ያንትን ብለናል። ግን ፍጥነት የለም። ዝም ብሎ ግማሹ ፖለቲከኛ አስታወሩት የሌለ የመሸፋፈን የመደባበቅ አባዜ ሰው ህጻናት እያለቁ እዛ ወንዝ ዳር ምናምን እያሉ በጣም እባካችሁ ይህን የሰጠንን አሁን በየቦታው የምንሰማው ሰሜን ሸዋ እዛ ወልቃይት ምናምን ራያ ገለመሌ የሰው ዘር መገኛ ተብለን የሰው ዘር ማፈሪያ እንደዚህ ህጻናት አሁን ሌላው ሁሉ ይቅር ምን ያውቃሉ? ምን ብሔር አሁን ምን ይሁኑ? ያየነውን ፎቶ ብናሳያችሁ የተቀረጹት ቪዲዮዎች፣ ፎቶዎች ሁላችንም ካሜራ በምን ባለሙያዎች በጣም ያሳዝን። ኢቨን ለፕራይም ሚኒስትሩም ለሁሉም ለክልል መሪዎች ሁሉ ለማድረስ እየሞከረ ሳምንት ሙሉ ይሄን መረጃ ይዞ መቀመጥ እንዴት እንደሚያም አስቡት። እና ይህን ሁኔታ እባካችሁ አደራ የምንለው በዚህ አጋጣሚ ይሄ ዝናብ እና ክረምት ሳይመጣና ሳይበረታ አሁን ጊዜ ከመጣ ነግረውናል። ትልቅ ሰብአዊ ቀውስ እንደምንጠነቀቅለት በተለይ ፖለቲከኞች የምትጠነቀቁለት ነገር ፈንድቶ ከወጣ ብዙ ሰብአዊ እልቂት በሀገራችን ይከሰታል። በሚያሳዝን በሚያሳፍር ሁኔታ ነው ያሉት እህቶቻችን፣ ወንድሞቻችን በተለይ አረጋውያንና ህጻናት። እባካችሁ ክብር ነፍሰ ጡር እናቶች፣ የሚያጠቡ እናቶች ያሉበት ሁኔታ ሄዳችሁ ብታዩ የሚያሳዝን ነው እና እንድታደርጋቸው በምታፈሩ በምታመልኩት ሁላችሁም አምላክ ስም በህፃናት ስም እንለምናለን። ይህን ጉዳይ የምትዘግቡ ሚዲያዎች ብትጽፉ በየፌስቡኩ በየሚዲያው ስለ እግዚአብሔር ብላችሁ ከፖለቲካና በዘር በብሔር አላማ ጉዳይ እንዳትመለከቱት በሰብአዊና በሰብአዊነት ብቻ እንድትመለከቱት በፈጣሪ በህፃናቶቹ ስም እለምናችኋለሁ እንለምናችኋለን። እና እነዚህ ነገሮች የግድ አውጥተን ማሳየት አለብን። ይህንን የምትፈልጉ ወደፊት እንግዲህ ከነታማኝም ጋር ለእነሱ መላክ ጨነቀ። እሱም የሚያሳዝን ፍጡር ሰው ሆኗል። በየሄደበት እያለቀሰ እየተደፋ እየለመነ ለእሱ ሁሉም እናዝለት ሁሉ አይመስለኝም። ወደ 1.1 ቢሊዮን ተሰብስቧል። ምን አይነት እርዳታ ለዛ ሁሉ ሰፊ ችግር እንዴት ሊሆን እንደሚችል ሁሉ ቸግሮናል። እና እባካችሁ ይህን ስትሰሩ ስትለፉ ስትደግሙ የነበራችሁ ስታዋጡም የነበራችሁ በግሎባል አሊያንስ መሆነ በሁሉም ሚዲያዎች ይህን እየሰራችሁ ያላችሁ እናመሰግናለን። አሁን ዘግቶ የደረሰን ዜና ዝናቡ ጀምሯል። ከባድ ዝናብ፣ ትልቅ ሰብአዊ ቀውስ እንዳይፈጠር ሁላችሁም በምትችሉት ሁሉ የመከላከያም የበጎ አድራጎት ድርጅቶችም ሌሎችም ሁሉ የማረጋጋቱን ስራና ሰዎቹን ወደ ቦታቸው የሚመለሱበትና ይህንን ችግር እንድንቀርፍ በዛ ባየናቸው በሚያሳዝኑት ልጆች በእነሱ በነዛ አራስ በወለዱት እናቶች አረጋውያን ስምና በእናታችሁ ስም እንለምናችኋለን። ፍቅሬ ይህን ድል ስለሰጠን እግዚአብሔር ይስጥህ። ሁላችሁ ስላዳመጣችሁ በጣም ደረሰኝ ያለው በጸሎት አስቧቸው እናስባቸው። እግዚአብሔር በሀገራችን የመጣውን መልካም ለውጥ እንድናስቀጥል ማስተዋሉ ለጎደል ደግሞ ማስተዋሉን እንዲሰጠን ፈጣሪን እንለምን። የምንችለውንም በተግባር በሀሳብም በንግግርም መልካም መልካሙን እናደርግ። እግዚአብሔር ይስጥልኝ። አመሰግናለሁ። እናመሰግናለን። ለውጡ ካስገኙልን በረከቶችና መርገቶች
ውስጥ ብዙ ነገሮችን እያየን ነው የምንገኘው እና ከቡድኑ አባላት ጋር ከአንድ ሰዓት የበለጠ ቆይታ በስልክ አድርጌ ነበር ትላንትና እና ማድረግ የምንችለው ምንድን ነው ሲባል በቃ ይሄንን ነው ማድረግ የምንችለው። የአቅማችን እዚህ ድረስ ነው። ቢያንስ ህዝቡ እንዲያውቅ ምን እየተከናወነ እንደሆነ መረጃ እንዲደርሰው ማድረግና ለቀጣይ ፕሮጀክቶች ራሱን የሚያዘጋጅ ማድረግ ነው ያለው እና ያው የተለመደ ነው። ኢትዮጵያ ውስጥ የሆነ ነገር ሲፈጠር ፖለቲከኞቹ የሚያሳስባቸው የሰው መሞት፣ የሰው መራብ፣ የሰው መፈናቀል ሳይሆን ዜናው ህዝቡ እንዳይሰማው 3 ሚሊዮን ተፈናቀል ስትላቸው አይ 2 ሚሊዮን ነው ቁጥር ነው የሚያስጨንቃቸው። የሰዎቹ መፈናቀልና ችግር አይደለም እና ይህንን እናንተ ኃላፊነት ሰምቷችሁ ለእነዚህ ለህዝብ ይፋ በማድረጋቸው ህዝብ እንዲዘጋጁ ስለፈቀዳቸው በጣም በጣም እናመሰግናለን። በጋራ ደግሞ ለውጥ እናመጣባቸውን እድሎች እናመቻቻለን ብለን ተስፋ እናደርጋለን። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰብ ሁኑን። እናመሰግናለን።